ሰላም የዊንግ ዋን አካዳሚ ተማሪዎች፣ በአምላኩ ነኝ የጂኦግራፊ መምህራችሁ ነኝ። ባለፈው ፓርት ዋንን ከአንድ እስከ 30 ሰርተናል። አሁን ደግሞ ፓርት ቱ ከ31 ጀምረን እንቀጥላለን ማለት ነው። ነገር ግን በመሀል የተዘለሉ በኦልድ ካሪክለም የተዘጋጁ ጥያቄዎች አሉ። እነሱን እናልፋቸዋለን። ለምን ተዘለሉ የሚለውን ነገር በዚህ ምክንያት መሆኑን እንድትረዱ እያስገነዘብኩኝ ወደሚቀጥለው ጥያቄ እንገባለን ማለት ነው። ጥያቄ ቁጥር 33 How do we describe the rural and the urban settlements? A. Urban areas have a low division of labor. B. Urban settlements have planned streets. C. Rural areas are known by dense population. D. Rural settlements have defined shapes. ስለዚህ ይህንን ጥያቄ በተመለከተ ሩራል ሴትልመንት ከአርባን ሴትልመንት የሚለይበት በምንመለከትበት ሰዓት ኤ አርባን ኤሪያስ ሃብ ኤ ሎው ዲቪዥን ኦፍ ሌበር፣ በሩራል ኤሪያ ላይ የምናየው ሎው ዲቪዥን ኦፍ ሌበር ነው። ነገር ግን በአርባን ኤሪያ ላይ ሃይ ዲቪዥን ኦፍ ሌበር ነው። ስለሆነም ይሄኛው መልስ ሊሆን አይችልም ማለት ነው። ቢ አርባን ሴትልመንትስ ሃብ ፕላንድ ስትሬትስ። ስለዚህ ይሄኛው ትክክለኛ ነው። በአብዛኛውን ጊዜ በከተሞች አካባቢ ላይ የምናየው ስትሬት የሆኑ ቢልዲንጎች፣ ስትሬት የሆኑ ሮዶች ነው የምናገኘው። ስለዚህ ይሄ ትክክለኛ መልስ ይሆናል ማለት ነው። ሲም በምንመለከትበት ሰዓት ሩራል ኤሪያስ አር ኖን ባይ ደንስ ፖፕሌሽን፣ ይህንን ደንስ የሆነ ፖፕሌሽን የምናገኘው በከተሞች አካባቢ እንጂ በሩራል ላይ ስላልሆነ ይህም መልስ ሊሆን አይችልም ማለት ነው። ዲ ሩራል ሴትልመንትስ ሃብ ዲፋይንድ ሼፕስ፣ አሁንም አርባን ኤሪያን ነው ዲፋይንድ የሆነ ሸፕ የምናገኝበት እንጂ በሩራል አካባቢ ላይ ይህን ነገር ልናገኘው ስለማንችል መልሳችን ቢ ይሆናል ማለት ነው። ኩዌስችን ነምበር 35 ዋት ኢዝ ዘ ሳይዝ ኦፍ አፍሪካ ኮምፔርድ ዊዝ ዘ ሳይዝ ኦፍ ዘ አዘር ኮንቲኔንትስ። ኤ ኢት ኢዝ ፎር ታይምስ ላርጀር ዛን ዘ ሳይዝ ኦፍ አንታርክቲካ። ቢ ኢት ኢዝ ኒርሊ ዳብልስ ዳት ዘ ቶታል ሳይዝ ኦፍ ኖርዝ አሜሪካ። ሲ ኢት ኮንስቲቱትስ ሃፍ ኦፍ ዘ ቶታል ላንድ ሰርፌስ ኦፍ ዘ አርዝ። ዲ ኢት ኢዝ ዘ ላርጀስት ኮንቲኔንት ኔክስት ቱ ኤዥያን ኮንቲኔንት። አፍሪካ ከኤስያ አህጉር በመቀጠል ሁለተኛው በቆዳ ሰፋ ያለ በመሆኑ ምክንያት የበለጠ ይህንን ሊገልጽ የሚችለው ዲ ነው። እናም መልሳችን የሚሆነው ዲ ይሆናል ማለት ነው። ሌሎችን በምንመለከትበት ሰዓት ለምሳሌ ኤ ኢት ኢዝ ፎር ታይምስ ላርጀር ዛን ዘ ሳይዝ ኦፍ አንታርክቲካ። ስለዚህ በመጠኑ ከአንታርክቲካ ቢበልጥም አፍሪካ፣ ነገር ግን ይህን ያህል በአፍሪካ የሚበለጥ አይደለም ማለት ነው። ይሄ መልስ ሊሆንን አይችልም ማለት ነው። ቢ ኢት ኢዝ ኒርሊ ዳብልስ ዘ ሳይዝ ኦፍ ዘ ኖርዝ አሜሪካ። አሁንም ይህንንም ስንመለከት በመጠኑ ከኖርዝ አሜሪካ ከፍ ያለ ቢሆንም እንኳ አሁንም ይሄኛው ለጥያቄያችን መልስ ሊሆን አይችልም ማለት ነው። ሲ ኢት ኮንስቲቱትስ ሃፍ ኦፍ ዘ ቶታል ላንድ ሰርፌስ ኦፍ ዘ አርዝ። አፍሪካ ከዓለም የቆዳ ስፋት 20.2% ነው እንጂ የሚይዘው ይህን ያህል የቆዳ ስፋት የመሬታችንን የያዘ ስላልሆነ ይህም መልስ ሊሆነን አይችልም። ስለሆነም መልሳችን የሚሆነው ዲ ይሆናል ማለት ነው። ኩዌስችን ነምበር 36 How do you, the relatively compact shape and unbroken coastline of Africa impact its development? እንግዲህ አፍሪካን ስንመለከተው ምን አይነት ሸፕ ነው ያለው? ኮምፓክት ሸፕ ነው ያለው። ፕላስ ኮስትላይኖችን ስንመለከታቸው አምብሮክን ናቸው። ይህ የሆነበት ይህንን ሁኔታ ለአፍሪካ ዲቨሎፕመንት አስተዋጽኦ አድርጓል የምንለው በሚከተለው መልኩ ነው ሊሆን የሚችለው። እስኪ እያንዳንዳቸውን ምርጫቸውን እንመልከታቸው። ኤ ኢት ኢዝ ኮምፓክት ሼፕ ሪላቲቭ ኢዚስ አድሚኒስትሬሽን ኤንድ ዲፌንስ። ቢ ኢት ኢዝ አንብሮክን ኮስትላይን ኢንካሬጅስ ኤክስተርናል ኮሚኒኬሽንስ።
ሲ ኢት ኢዝ አንብሮክን ኮስትላይን ሜክስ ዘ ኮንቲነንት ሪች ኢን ናቹራል ሃርበርስ ዲ ኢት ኮምፓክት ሼፕ ዲስከሬጅስ ኢንትራ ኮንቲኔንታል ሙቭመንትስ። ስለዚህ እያንዳንዳቸውን ምርጫዎች በምንመለከትበት ወቅት ኤ ኢት ኢዝ ኮምፓክት ሼፕ ሪላቲቭ ኢዚስ አድሚኒስትሬሽን ኤንድ ዲፌንስ ከአፍሪካ ሴንተር ላይ ተነስተን ወደ አራቱም አቅጣጫ በምንሄድበት ሰዓት 7500 ኪሎ ሜትር ነው። ይህም የሚያሳየን ደግሞ አፍሪካ ኮምፓክት ሸፕ መሆኑን ነው። ስለዚህ ይህ ኮምፓክት ሸፕ መሆኑ ደግሞ ለአፍሪካ ምን አይነት አስተዋጽኦ አድርጓል? አንድ ለአድሚኒስትሬሽን እንዲሁም ደግሞ ለዲፌንስ በቀላሉ አስተዋጽኦ አድርጓል ማለት ነው። ቢም በምንመለከትበት ሰዓት ኢት ኢዝ አምብሮክን ኮስትላይን ኢንካሬጅስ ኤክስተርናል ኮሚኒኬሽን። ይሄ አምብሮክን ኮስትላይን የሚሆነው ዲስከሬጅ ነው እንጂ የሚያደርገው ኢንካሬጅ አያደርግም። ይሄ መልስ ሊሆንን አይችልም ማለት ነው። ሲ ኢት ኢዝ አምብሮክን ኮስትላይን ሜክስ ዘ ኮንቲኔንት ፑር ነው መሆን ያለበት። እዚህ ጋር ግን ሪች ስለሚል ይሄ መልስ ሊሆንን አይችልም ማለት ነው። ዲ ኢት ኢዝ ኮምፓክት ሼፕ ዲስከሬጅ ኢንትራ ኮንቲኔንታል ሙቭመንትስ። ስለዚህ ለኢንትራ ኮንቲኔንታል ሙቭመንት አምብሮክን ኮስት ላይን ወይም ኮምፓክት ሸፕ መኖሩ የአፍሪካ ያን ያህል ተጽዕኖ አያደርግም። ስለሆነም መልሳችን ሊሆን የሚችለው ኤ ይሆናል ማለት ነው። ኩዌስችን ነምበር 37 ዊች ኦፍ ዘ ፎሎዊንግ ዲስቲንግዊሽ ዘ ሪጅን ኦፍ አፍሪካ። እንግዲህ የተለያዩ የአፍሪካ ክልሎች አሉ። አንደኛው ክልል ከሌላኛው ክልል የሚለይበት ትክክል የሆነው የትኛው ነው የሚለን ጥያቄያችን። ኤ ኖርዘርን አፍሪካ ሃዝ ዘ ሃይስት ነምበር ኦፍ ካንትሪስ። ኖርዘርን አፍሪካ ሳይሆኑ ኢስተርን አፍሪካ ናቸው ከፍተኛ ሀገራትን የያዙት። ይሄ መልስ ሊሆን አይችልም ማለት ነው። ቢ ሴንትራል አፍሪካ ኢዝ ዘ ሞስት ስፓርስሊ ፖፕሌትድ። ይሄ ትክክል ነው። በተለያዩ ምክንያቶች ሴንትራል አፍሪካ ስፓርስሊ ፖፕሌትድ ሪጅን ኦፍ አፍሪካ በመባል ነው የሚጠራው። ስለዚህ መልሳችን ይሄ ይሆናል ማለት ነው። ሲም በምንመለከትበት ሰዓት ዌስተርን አፍሪካ ሃዝ ዘ ሃይስት አርባን ፖፕሌሽን። በአፍሪካ ሃይስት አርባን ፖፕሌሽን ያለው ሳውዘርን አፍሪካ እንጂ ዌስተርን አፍሪካ ስላልሆነ ይህም መልስ ሊሆነን አይችልም ማለት ነው። ዲ ኢስተርን አፍሪካ ኢዝ ዘ ስሞለስት ኢን ተርምስ ኦፍ ኤሪያ። በአፍሪካ አህጉር ትንሹ ክልል በመባል የሚጠራው ሳውዘርን አፍሪካ እንጂ ኢስተርን አፍሪካ አይደለም። ስለዚህ ይህም መልሳችን አይሆንም ማለት ነው። ስለዚህ መልሳችን ለጥያቄ ቁጥር 37 ቢ ይሆናል ማለት ነው። The next question, question number 38. Which region of Africa lies both in the northern and the southern hemisphere? እንግዲህ ከሚከተሉት የአፍሪካ ክልሎች በኖርዘን እና በሳውዘን ሄሚስፌር የሚገኘው ክልል የትኛው ነው የሚለው ጥያቄ። ኤ ኢስተርን አፍሪካ፣ ቢ ዌስተርን አፍሪካ፣ ሲ ሳውዘርን አፍሪካ፣ ዲ ኖርዘርን አፍሪካ። ኢስተርን አፍሪካን ስንመለከት በሁለቱም ንፍቀ ክበቦች ነው የምናገኘው፣ በኖርዘንም በሳውዘርንም። ዌስተርን አፍሪካን በምንመለከትበት ሰዓት በኖርዘን ሄሚስፌር ነው የምናገኘው። ሳውዘርን አፍሪካን በምንመለከትበት ወቅት ደግሞ በሳውዘርን ሄሚስፌር ነው የምናገኘው። ዲ ኖርዘርን አፍሪካን በምንመለከትበት ሰዓት ደግሞ በኖርዘርን ሄሚስፌር ነው የምናገኘው። ስለዚህ ካሉን አማራጮች በኖርዘርን እና በሳውዘርን ሄሚስፌር የሚገኘው የኢስተርን አፍሪካ ነው። ስለዚህ መልሳችን ኤ ይሆናል ማለት ነው። The next is question number 39. Among the following geological events, which one happened during Cenozoic era? በመላ ዓለም ሊሆን ይችላል ወይም በሆርን ኦፍ አፍሪካ ሊሆን ይችላል። በሴኖዞይክ ኤራ የተከሰተው ክስተት ከሚከተሉት የትኛው ነው የሚለው ጥያቄው። ኤ ትራንስግሬሽን ኤንድ ሪግሬሽን ኦፍ ደ ሲ፣ ቢ ደ ስሎ ሲንኪንግ ኤንድ ራይዚንግ ኦፍ ደ ላንድ ማስ፣ ሲ ፎርሜሽን ኦፍ ፕሊቶ ኤንድ ቮልካኒክ ማውንቴንስ፣ ዲ ፎርሜሽን ኦፍ ላሮሬዣ ኤንድ ጎንዶዋና ላንድ። ስለዚህ ኤን በምንመለከትበት ሰዓት ትራንስግሬሽን ኤንድ ሪግሬሽን ኦፍ ደ ሲ በሜሴዞይክ ኢራ ነው የተከሰተው እንጂ በሴኔዞይክ ኢራ አይደለም። ስለዚህ ይሄ መልስ ሊሆን አይችልም። ቢ
the slow sinking and rising of the land mass. ይሄም እንደዚሁ በሜሶዞይክ ራ እንጂ በሴኖዞይክ ራ ስላልተከሰተ ይሄም መልስ ሊሆን አይችልም ማለት ነው። See, formation of plateau and volcanic mountains. ይሄ በሴኖዞይክ ራ ከተከሰቱ ክስተቶች መካከል አንዱ ነው ማለት ነው። The formation of Larorija and Gondwanaland. ይሄም በሜሶዞይክ ራ እንጂ በሴኖዞይክ አይደለም ስለሆነ መልሳችን ሲ ይሆናል ማለት ነው። The next question, question number 14. Which one of the following is correct about African plateaus? ስለዚህ ስለ አፍሪካ ፕላቶማ ትክክል የሆነው የትኛው ነው የሚለው ጥያቄው። A. High plateaus are abundantly found in the northern and the western Africa. ይሄ ትክክል አይደለም። ለምን? አብዛኛውን ጊዜ ፕላቶማ የሚባለው የአፍሪካ ክፍል በሳውዘርን እና በኢስተርን አፍሪካ ነው ስለሆነም ይሄ አይሆንም ማለት ነው። ቢ ኢስተርን አፍሪካ ኢዝ ላርጅሊ ዳሪያስ ኦፍ ሎ ፕሌቶ። ይሄ ፕሌቶን በአፍሪካ ስንመለከተው ሃይ ፕሌቶ እና ሎ ፕሌቶ ብለን ነው የምንከፍለው። ሃይ ፕሌቶ በኢስተርን አፍሪካ ነው የሚገኘው እንጂ ኢስተርን አፍሪካ ሎ ፕሌቶ አይደለም። ይሄም መልስ ሊሆነን አይችልም ማለት ነው። ሲ The Behe Plateau is an example of low plateau. Behe Plateau የምንለው የሚገኘው በኢስተርን አፍሪካ ነው። ስለሆነም ይሄ low plateau ሳይሆን high plateau ነው። ስለሆነም ይሄ መልስ ሊሆነን አይችልም ማለት ነው። D. Plateaus account for more than half of the landscape of the continent. ስለዚህ የአፍሪካን land forms እንመለከት 71% plateau ነው። 25% plain ነው 4% mountain ነው። ስለዚህ የ71% የሚሆነው land feature plateau በመሆኑ ምክንያት በአፍሪካ more than half ነው። ስለሆነም መልሳችን ሊሆነን የሚችለው D ይሆናል ማለት ነው። Question number 41. Which one of the following describes the distribution of pressure over the surface of the earth? ከሚከተሉት ውስጥ ስለ ፕሬሸር ስርጭት በዓለማችን ላይ ትክክል የሆነው የትኛው ነው የሚለው። ኤ when the sun is overhead at the equator pressure belts move northward by a small degree. እንግዲህ ፕሬሸር ቤልት ዲስትሪቢዩሽንን ስንመለከት ከፍተኛ የሆነ ግንኙነት ያለው ከአፓረንት ሙቭመንት ኦፍ ዘ ኦቨርሄድ ሰን ጋር ነው። ስለሆነም የፀሐይ አንጻራዊ መገኛ ኢኩዌተር አካባቢ ላይ በሚሆንበት ሰዓት ይህን ፕሬሸር ቤልት የምንለው በአብዛኛው የሚገኘው በተወሰነች ደረጃ በኢኩዌተር አካባቢ ላይ ነው ማለት ነው። ስለዚህ በተወሰነ ዲግሪ ይጨምራል እንጂ ያን ያህል ወደ ኖርስ የሚገኝ አይደለም። ስለዚህ ይሄ መልስ ሊሆነን አይችልም ማለት ነው። When the sun is overhead north of the equator, pressure belt shifts southwards. ስለዚህ ቢም በምንመለከትበት ሰዓት ፀሐይ ኢኩዌተር አካባቢ ላይ በምትገኝበት ሰዓት አሁንም በሳውዘርን ፓርት ላይ የምናገኘው አይደለም ፕሬሸር ቤልት። ሲ when the sun is overhead at the tropic of Capricorn, pressure belts shift southward. ስለዚህ ፀሐይ ትሮፒክ ኦፍ ካፕሪኮርን አናት ላይ በምትሆንበት ሰዓት ፕሬሸር ቤልቱ አሁንም በተወሰነች ዲግሪ ወደ ሳውዝ ሽፍት ያደርጋል። ስለሆነም ይሄኛው ትክክለኛ ነው። መልሳችን ሊሆንን የሚችለው ሲ ነው ማለት ነው። ዲም በምንመለከትበት ሰዓት when the sun is overhead at the tropic of cancer pressure belt shift southward ነው። ትሮፒክ ኦፍ ካንሰር ላይ በምትሆንበት ሰዓት ፕሬሸር ቤልትን የምናገኘው ከትሮፒክ ኦፍ ካንሰር በተወሰነች ዲግሪ ወደ ኖርዝ እንጂ ወደ ሳውዝ አይደለም። ይህም መልስ ሊሆነን አይችልም ማለት ነው። ስለዚህ ለጥያቄ ቁጥር 41 መልሳችን ሊሆነን የሚችለው ሲ ይሆናል ማለት ነው። Question number 42. Which one of the statement below explain the characteristics of a region? ስለ ሪጅን ትክክል መለያ ባህሪ የሆነው ከሚከተሉት የትኛው ነው የሚለው። ኤ
A region can be either artificial or natural. B. A region has distinct physical elements. C. A region has a clear boundary. D. To be a region, area needs to be large. እያንዳንዳቸው ምርጫቸውን ስንመለከት a region can be either artificial or natural. እንግዲህ region-ን define ስናደርግ በምን አይነት መልኩ ነው define የምናደርገው? That is the area. That area made by either human-made or natural. ስለዚህ ለጥያቄያችን መልስ የሚሆነው ይሄኛው ነው። ቢም በምንመለከትበት ሰዓት a region has distinct physical elements. Physical elementsዎችን ብቻ አይደለም ትኩረት የሚያደርገው ከነዚህ በተጨማሪ artificial or human made የሆኑ ፊቸሮችን or elementsዎችንም ስለሚመለከት ይሄ መልስ ሊሆን አይችልም ማለት ነው። C. A region has a clear boundary. Clear የሆነ boundary የላቸውም ነገር ግን ይሄኛው የሚለው clear የሆነ boundary ያላቸው ነው ይሄ መልስ ሊሆን አይችልም ማለት ነው። D. To be a region, an area needs to be large. እንግዲህ large ብቻ አይደለም ሊሆኑ የሚችሉት regionዎች ከነዚህ በተጨማሪ ምን ይሆናል? ስሞልም ሊሆን ይችላል ስለሆነም ይሄ መልስ ሊሆን አይችልም መልሳችን ኤ ይሆናል ማለት ነው። question number 43 one of the following describes the tropical zone of the earth which one is it? እንግዲህ tropical zone የሚገኘው በtropic of cancer እና በtropic of capricorn መካከል ነው። ስለዚህ በሌላ አባባል tropic of cancer ማለት 23 አንድ ሁለተኛ ዲግሪ ሰሜን ማለት ነው። ትሮፒክ ኦፍ ካፕሪኮርን ማለት ደግሞ 23 አንድ ሁለተኛ ዲግሪ ደቡብ ማለት ነው። በእነዚህ ላቲቲዩዶች መካከለ የሚገኝ ክልል ነው። እናም ስለዚህ ትክክል የሆነው የትኛው ነው የሚለን ጥያቄያችን ኤ ኢት ኢዝ ሞስትሊ ካቨርድ ባይ ሰሚ ዴዘርት ኤንድ ዴዘርት ቬጀቴሽን ትሮፒካል ዞን በተለያዩ የአየር ንብረት ክልሎች ይገኛል። በተለያዩ የአየር ንብረት ክልሎች ተጽዕኖ ምክንያት ደግሞ የተለያዩ እጽዋቶች እንዲገኙ ምክንያት ይሆናል። ከነዚህ መካከል ኢኳቶራል ሬንፎረስት የምንላቸው እጽዋቶች የሚገኙበት ነው። ዴዘርት ኤንድ ሴሚ ዴዘርት የምንላቸው የሚገኙበት ነው። ትሮፒካል ሳቫና የምንላቸው የሚገኙበት ነው። እናም እነዚህ ሁሉ የሚገኙበት እንጂ በአብዛኛው ሴሚ ዴዘርት ኤንድ ዴዘርት የምንለው እጽዋት ብቻ የሚገኙበት አይደለም። The next B, it is found between the Tropic of Cancer and the Tropic of Capricorn. ቅድም መግቢያ ላይ እንዳልኩት ይሄ ክልል የሚገኘው በትሮፒክ ኦፍ ካንሰር እና በትሮፒክ ኦፍ ካፕሪኮርን መካከል ስለሆነ ይሄ መልስ ይሆነናል ማለት ነው። C, it is dominated by manufacturing economic activity. ይሄ ትሮፒካል ዞን የምንለው መለያ ባህሪው አብዛኛው ማህበረሰብ የተሰማራበት የስራ መስክ በግብርና እንጂ በማኑፋክቸሪንግ አይደለም። ስለዚህ ይሄ መልስ ሊሆን አይችልም ማለት ነው። D it is characterized by low temperature year round. እዚህ ክልል ላይ የምናየው አመቱን በሙሉ ከፍተኛ ሙቀት እንጂ ዝቅተኛ የሆነ ሙቀት ስላልሆነ ይሄ መልስ አይሆነንም። ስለዚህ ለጥያቄ ቁጥር 43 መልሳችን ሊሆን የሚችለው B ይሆናል ማለት ነው። The next question is question number 44 which one of the following best explains the tundra region? እንግዲህ ከሚከተሉት መካከል ስለ tundra region በይበልጥ የሚገልጸው የትኛው ነው? A. It is mostly located in the southern hemisphere. tundra የምንለው የሚገኘው በዓለማችን በnorthern hemisphere እንጂ በsouthern hemisphere አይደለም። ስለዚህ ይሄ መልስ አይሆነንም። B. It has the highest daily range of temperature. በትንድራ ሪጅን ላይ ዝቅተኛ የሆነ የሙቀት መጠን ነው እንጂ ያለው ከፍተኛ አይደለም። ስለሆነም ይሄም መልስ አይደለም። See, it is inhabited by the people whose lifestyle is advanced. በትንድራ ሪጅን የሚገኙ ሰዎች ምን አይነት ሰዎች ናቸው? ፕሪሚቲቭ የምንላቸው ናቸው። ስለዚህ አድቫንስድ አይደሉም። ስለሆነም ይሄ መልስ ሊሆነን አይችልም ማለት ነው። D. It receives a long daily duration of sunlight in summer. ስለዚህ በሳመር ለረጅም ጊዜ ከፍተኛ የሆነ ሙቀት የሚያገኝ አካባቢ ነው። እናም
ለዚህ ጥያቄ መልሳችን የሚሆነው ዲ ይሆናል ማለት ነው። Question number 45. What changes mainly brought due to the development of transport and communication technologies? በትራንስፖርት እና በኮሚኒኬሽን ቴክኖሎጂ እድገት ምክንያት የመጡ ለውጦች ከሚከተሉት የትኛው ነው ነው የሚለን? And production of perishable products near major urban centers. ይሄ ምርጫ የሚለን ሊበላሹ የሚችሉ ምግቦች በአብዛኛው መመረት ያለባቸው በከተሞች ዙሪያ ነው ነው። ይሄ አይደለም፣ ምክንያቱም በአሁኑ ሰዓት የትራንስፖርት የኮሚኒኬሽን እድገት በመኖሩ ምክንያት በየትኛውም አካባቢ ላይ ሊበላሹ የሚችሉ ምርቶች ቢመረቱም በፍጥነት እና በአስቸኳይ ለተጠቃሚ ማድረስ ስለሚቻል ተጽዕኖ ይሄ ያን ያህል ነው ማለት ነው። ስለዚህ ይሄ መልስ ሊሆነን አይችልም ማለት ነው። ቢ ዲስታንስ ኤንድ ታይም ጎት ግሬት ኢምፓክት ኦን ዘ ፕሮዳክሽን። በአሁኑ ሰዓት ዲስታንስ ታይም የምንለው ተጽዕኖ ፈጣሪ አይደለም። ለምን? ትራንስፖርት አድጓል፣ ኮሚኒኬሽን አድጓል። በእነዚህ ምክንያቶች በአስቸኳይ የሚፈለግበት ቦታ ላይ መድረስ ስለተቻለ ይሄም ለውጥ አይደለም ማለት ነው። ሲ ወርኪንግ ፎር ካምፓኒስ ዊዛት ፊዚካሊ ቢንግ ዴር። ስለዚህ ማንኛውም ግለሰብ እቤቱ ተቀምጦ በአሁኑ ሰዓት በተለያዩ ኮሚኒኬሽን ሲስተሞች በመጠቀም መገናኘት ይቻላል፣ ስራንም ማከናወን ይቻላል። ስለሆነም ለጥያቄያችን መልስ የሚሆነው ሲ ይሆናል ማለት ነው። ዲም በምንመለከትበት ሰዓት ሎኬሽን ኦፍ ኢንዱስትሪስ ኒር ሪሶርስስ ኤንድ ኢነርጂ ሳፕላይስ። ስለዚህ አሁንም በትራንስፖርት እና በኮሚኒኬሽን እድገት ምክንያት በኢንዱስትሪ ላይ ለውጥ መጥቷል። ኢንዱስትሪው የትኛውም አካባቢ ላይ ማቋቋም ይቻላል፣ ሪሶርስ ባለበት ላይ ብቻም ላይሆን ይችላል ማለት ነው። ስለሆነም ለዚህ ጥያቄ መልሳችን ሲ ይሆናል ማለት ነው። Question number 46. Among the following, which one is primarily used to gather population data from a segment of the whole population? A. Vital registration. B. Divorce records. C. Census. D. Sample survey. እንግዲህ ጥያቄያችን የሚለው የተለያዩ የስነ ህዝብ መረጃ ማሰባሰቢያ ዘዴዎች አሉ። ለአንደኛው ሴንሰስ ነው። ሴንሰስን በምንመለከትበት ሰዓት አጠቃላይ የሆነውን ህዝብ መረጃ የምናሰባስብበት ስነ ዘዴ ነው። ከዛ በተጨማሪ ደግሞ ሳምፕል ሰርቬይን በምንመለከትበት ሰዓት ከአጠቃላዩ ህዝብ የተወሰነውን ክፍል ብቻ በመውሰድ መረጃ የምናሰባስብበት ዘዴ ነው። ቫይታል ሬጅስትሬሽን የምንለው ደግሞ ቫይታል ኤቨንት የሆኑትን ለምሳሌ ዳይቮርስ ሊሆን ይችላል፣ ዴዝ ሊሆን ይችላል፣ በርዝ ሊሆን ይችላል። እነዚህን ነገሮች መረጃ የምናሰባስብበት ዘዴ ነው። እናም ጥያቄያችን የሚለው ከአጠቃላዩ የተወሰነውን ክፍል ብቻ በመውሰድ መረጃ የምናሰባስብበት የስነ ህዝብ መረጃ ማሰባሰቢያ ዘዴ የትኛው ነው ነው የሚለው። ስለዚህ ካሉት አማራጮች መካከል መልሳችን ሊሆን የሚችለው ዲ ይሆናል፣ ሳምፕል ሰርቬይ። The next question number 47. Which one of the following is sparsely populated part of the world? እንግዲህ በዓለማችን ህዝብ በጣም ተጠጋግቶ የሚገኝበት አለ። ይህንን densely populated region ብለን እንጠራዋለን። በሌላ መልኩ ደግሞ በዓለማችን ህዝብ ተበታትኖ የሚገኝበት አለ። ይህንን አካባቢ ደግሞ sparsely populated region ብለን እንጠራዋለን። እናም ጥያቄያችን በዓለማችን sparsely populated የሆነ አካባቢ የትኛው ነው ነው? ኤ ኢስት ኤንድ ሳውዝ ኤዥያ፣ ቢ ኢንዶኔዥያ ቤዚንስ፣ ሲ ፔኒንሱላር ኢሮፕ፣ ዲ ኖርዝ ኢስተርን ኖርዝ አሜሪካ። እንግዲህ እያንዳንዳቸውን ምርጫዎችን ስንመለከት ኢስት ኤንድ ሳውዝ ኤዥያ የምንላቸው እንደ ጃፓን፣ ቻይና፣ ህንድ፣ ፓኪስታን፣ ባንግላዴሽ የሚገኙበት አካባቢ ነው። እነዚህ አካባቢዎች ደግሞ ለም የሆነ አፈር ያለበትና እንዲሁም ደግሞ የአየር ንብረታቸው ምቹ በመሆኑ ምክንያት በዓለማችን ከፍተኛ የህዝብ ቁጥር ያለባቸው ናቸው። ስለዚህ ለጥያቄያችን ይሄ መልስ ሊሆን አይችልም ማለት ነው። ቢ ኢንዶኔዥያን ቤዚንስ።
ኢንዶኔዥያን ቤዚንስ ስንመለከተው ለምሳሌ በአፍሪካ ኮንጎ ቤዚንን በምንመለከትበት ሰዓት ከፍተኛ ዝናብና ከፍተኛ ሙቀት ያለበት አካባቢ ነው። ከዛም በተጨማሪ ደግሞ ማላሪያ የምንለው በሽታ የተስፋፋበት አካባቢ በመሆኑ ምክንያት በዚህ አካባቢ ላይ ዝቅተኛ የሆነ የህዝብ ቁጥር ነው የሚገኘው ማለት ነው። እናም የኮንጎን ወደ ኢንዶኔዥያ ስናመጣው ተመሳሳይ ነገር ስለሆነ በዓለማችን የተበታተነው ወይም የተራራቀ የህዝብ አሰፋፈር ካለበት አንዱ ይሄኛው ነው ማለት ነው። ሲ ፔኒንሱላር ኢሮፕ ኢሮፕን ስንመለከተው በአየር ንብረቱም በኢንዱስትሪውም በኢኮሎጂውም ጥሩ የሆነ አካባቢ በመሆኑ ምክንያት ከፍተኛ የሆነ የዓለማችን የህዝብ ቁጥር የሚገኝበት አህጉር ነው ማለት ነው። ኖርዚስተርን ኖርዝ አሜሪካንም ስንመለከተው እንደ አውሮፓ ነው። ስለሆነም ለዚህ ጥያቄ መልስ ሊሆነን የሚችለው ቢ ይሆናል ማለት ነው። ኩዌስችን ነምበር 48 what is the main role of tertiary economic activities in a given country's development? የተለያዩ ኢኮኖሚክ አክቲቪቲዎች አሉ። ፕራይመሪ፣ ሰከንዳሪ፣ ተርሸሪ፣ ኳተርነሪ ኤንድ ኮይነሪ። ከነዚህ ውስጥ ጥያቄያችን የሚለው የተርሸሪ ኢኮኖሚክ አክቲቪቲ ዋና ዓላማ ከሚከተሉት የትኛው ነው ነው? ኤ ፕሮቫይዲንግ ሰርቪስስ፣ ቢ ሜኪንግ ሃይ ሌቭል ዲሲዥንስ፣ ሲ ፕሮሰሲንግ ሮ ማቴሪያልስ፣ ዲ ፕሮዲሲንግ አግሪካልቸር ክሮፕስ። ስለዚህ ለተርሸሪ ኢኮኖሚክ አክቲቪቲስ ዋና ሮል ነው ለአንድ ሀገር እድገት የምንለው ምን በማድረጉ ነው? that providing services ይሄ ነው መልስ ሊሆነን የሚችለው። ሌሎችን በምንመለከትበት ሰዓት ለምሳሌ ቢ making high level decisions የኳተርነሪ ኢኮኖሚክ አክቲቪቲስ ባህሪ ነው። ሲ ፕሮሰሲንግ ሮ ማቴሪያልስ ይሄም የሴኮንዳሪ ኢኮኖሚክ አክቲቪቲ ሮል ነው ማለት ነው። ዲ ፕሮዲሲንግ አግሪካልቸራል ክሮፕስ ይሄ የፕራይመሪ ኢኮኖሚክ አክቲቪቲስ ሮል ነው ማለት ነው። ስለዚህ መልሳችን ኤ ይሆናል ማለት ነው። ኩዌስችን ነምበር 49 what was the central argument of Malthusian population theory? እንግዲህ ስነ ህዝብን በተመለከተ ሁለት አይነት ቲዮሪዎች ናቸው ያሉት። አንደኛው ቲዮሪ Malthusian population theory ነው። ሁለተኛው አንቲን ማልቴዣን ፖፕሌሽን ቲዮሪ ነው። ስለዚህ ጥያቄያችን የሚለው የማልቴዣን ፖፕሌሽን ቲዮሪ ሴንትራል አርጊመንቱ የትኛው ነው ነው? ኤ ፉድ ፕሮዳክሽን ኢንክሪዚንግ ጂኦሜትሪካሊ፣ በማልተስ እምነት መሰረት የምግብ አቅርቦት እያደገ ያለው በአርትሜቲክ ፕሮግሬሽን ነው እንጂ በጂኦሜትሪክ ፕሮግሬሽን አይደለም። ስለዚህ ይሄ መልስ አይሆነንም። ቢ ፖዚቲቭ ቼክስ ሬዲስ በርዝ ሬትስ፣ በማልተስ እምነት መሰረት ፕሪቬንቲቭ ቼክ ነው ዳት ሬዲስስ ዋት ደ በርዝ ሬትስ ያለው እንጂ ፖዚቲቭ ቼክ አይደለም። ስለዚህ ይሄ መልስ ሊሆነን አይችልም። ሲ ራፒድ ፖፑሌሽን ግሮዝ ሊድስ ቱ አንደር ዲቨሎፕመንት፣ መልሳችን ሊሆን የሚችለው ይሄ ነው። የህዝብ ቁጥር በፈጣን ሁኔታ ባደገ ቁጥር ላለማደግ ዋና ምክንያት ነው ነው ያለው ማልተስ። ዲ ሪኮመንዴሽን ኦፍ ማንሜድ በርዝ ኮንትሮልስ፣ ስለዚህ ሰው ሰራሽ የሆኑ የወሊድ መቆጣጠሪያ ዘዴዎችን ማልተስ ተቃውሟል እንጂ ተቀብሎ ተግባራዊ ይሁን አላለም። ስለሆነም ይህም መልስ ሊሆንን አይችልም። ስለዚህ መልሳችን የሚሆነው ሲ ይሆናል ማለት ነው። The next question number 55 which of the following igneous rocks has clearly observed crystals and coarse grain? እንግዲህ ከሚከተሉት መካከል coarse texture ያለው ወይም grain ያለው crystal ያለው የigneous rock አይነቱ የትኛው ነው ነው? ኤ marble። marble እንደሚታወቀው metamorphic rock ነው እንጂ igneous rock አይደለም። ስለዚህ መልስ አይሆንም። ቢ basalt ነው። basalt extrusive igneous rock ነው። እናም ይሄ extrusive igneous rock fine texture ነው ያለው እንጂ coarse texture አይደለም። ስለሆነም ይሄ መልስ ሊሆን አይችልም። ሲ obsidian ከባዛልት ጋር ተመሳሳይ ነው፣ ምክንያቱም obsidianም one of the example of extrusive igneous rock ነው።
ስለሆነም ይሄ መልስ አይሆንም ማለት ነው። ዲ ግራናይትስ፣ ይሄ ኢንትሩሲቭ ኦር ፕሉቶኒክ ኢግነስ ሮክ በመባል ነው የሚጠራ። ፕሉቶኒክ ኦር ኢንትሩሲቭ ኢግነስ ሮክ ዋናው ባህሪው ዴር ኢዝ ኤ ኮርስ ግሬን ኦር ቴክስቸር አላቸው ነው። ስለዚህ መልሳችን የሚሆነው ዲ ይሆናል ማለት ነው። ኩዌስቸን ነምበር 56 One of the following is poorly drained and aerated soil type. Which one is it? A. Clay soils. B. Sand soils. C. Loam soils. D. Silt soils. ጥያቄው የሚለው ከሚከተሉት የአፈር አይነቶች አየር በማስተላለፍ እንዲሁም ደግሞ ውሃ በማስረግ ዝቅተኛ የሆነው የትኛው ነው ነው። ስለዚህ ካሉት አማራጮች መካከል አየር እንዲሁም ደግሞ ውሃን በውስጡ በማስተላለፍ ዝቅተኛ የሚሆነው የሸክላ አፈር ብለን የምንጠራው ነው። ለምን? ይህ የሸክላ አፈር ቅንጣቶቹ እርስ በርሳቸው የተያያዙ በመሆናቸው ምክንያት በቀላሉ አየር እንዲሁም ውሃ ሊዘዋወር አይችልም ማለት ነው። ስለሆነም መልሳችን ኤ ይሆናል ማለት ነው። ኩዌስቸን ነምበር 60 Why are some regions of the world more sparsely populated than others? This is because of እንግዲህ በዓለማችን የተበታተነ የህዝብ ቁጥር የሚገኝባቸው አካባቢዎች አሉ። ይህ የሚሆንበት ዋናው ምክንያት ምንድነው ነው? A. Practice of the farm economic activity. የግብርና ምቹ የሚሆን ከሆነ አካባቢው ህዝብ በከፍተኛ ሁኔታ ነው እንጂ የሚገኘው ቁጥሩ አነስ ያለ አይደለም የሚሆነው። ስለሆነም ይሄ መልስ ሊሆነን አይችልም ማለት ነው። ቢ ኤግዚስተንስ ኦፍ ረግድ ቶፖግራፊ፣ ወጣ ገባ የመሬት አቀማመጥ ባለባቸው የዓለማችን አካባቢዎች የተበታተነ የህዝብ ቁጥር ነው የሚኖረው ወይም አነስተኛ የህዝብ ቁጥር ነው የሚኖረው። ለምን? መሬቱ ወጣ ገባ በሚሆንበት ምክንያት ለእርሻ ምቹ አይደለም፣ ለህዝብ ማሰፋፈር አስተዋጽኦ አያደርግም። ስለሆነም ለጥያቄያችን መልስ የሚሆነው ይሄ ነው ማለት ነው። ሲም በምንመለከትበት ሰዓት አቬላብሊቲ ኦፍ ፈርታይል ሶይል፣ አፈር ለም በሆነበት አካባቢ ላይ ህዝብ በከፍተኛ ሁኔታ ነው የሚገኘው እንጂ አነስ ያለ አይደለም። ስለዚህ ይሄም መልስ ሊሆነን አይችልም ማለት ነው። ዲ ዘ ፕሬዘንስ ኦፍ ፌቨራብል ክላይሜት፣ የአየር ንብረት ምቹ በሆነበት አካባቢ ላይ አሁንም ከፍተኛ የህዝብ ቁጥር ነው እንጂ የሚገኘው ዝቅተኛ የሆነ ስላልሆነ ለዚህ ጥያቄ መልስ ሊሆነን አይችልም ማለት ነው። ስለዚህ መልሳችን ቢ ይሆናል ማለት ነው። ኩዌስቸን ነምበር 61 What type of migration results when the governments move war and natural disaster affected people to new places? እንግዲህ በጦርነትም አለያም ደግሞ በተፈጥሯዊ ክስተት ምክንያት ሰዎች ከአንድ አካባቢ ወደ ሌላ አካባቢ ሊፈልሱ ይችላሉ። ስለሆነም መንግስት እነዚህን ከአንድ አካባቢ ወደ ሌላ አካባቢ ወስዶ ማስፈር ሂደት ምን ተብሎ ይጠራል ነው ጥያቄው። ኤ ትራንስሂውማንስ፣ ይሄ ትራንስሂውማንስ የምንለው የታይፕ ኦፍ ማይግሬሽን ቢሆንም በአብዛኛው ኮመን የሆነው በሜዲትራኒያን ታይፕ ኦፍ ክላይሜት አካባቢ ላይ ነው። ስለዚህ ይሄ ሊሆን አይችልም ማለት ነው። ቢ ሪፊጂ፣ ሪፊጂ በጦርነት ምክንያት የሚሰደዱትን ነው። ይህም መልስ ሊሆነን አይችልም፣ ምክንያቱም ጥያቄያችን የሚለው በጦርነትና በተፈጥሯዊ ክስተት ምክንያት ሰዎች ከአንድ አካባቢ ወደ ሌላ አካባቢ መንግስት ወስዶ የሚያሰፍርበት ሂደት ምን ይባላል ነው። ኢቫኪው በተፈጥሮ ምክንያት ነው። ይህም መልስ ሊሆነን አይችልም። ዲ ሪሰትልመንት፣ ዳግም ማስፈር የሚለው ይሄ ነው። ስለዚህ ለጥያቄያችን መልስ የሚሆነው ዲ ይሆናል ማለት ነው። ኩዌስቸን ነምበር 62 ሃው ዱ ዊ ጀነራላይዝ the level of the world's urbanization across the continent. እንግዲህ በዓለማችን የተለያዩ አህጉራት አሉ። ከነዚህ አህጉራት መካከል ስለ urbanization በአጠቃላይ ትክክል የሆነው ከሚከተሉት የትኛው ነው ነው ጥያቄው። A. North America is the most urbanized continent. ትክክል ነው። በዓለማችን በጣም ህዝቧ ከተሜ ነው የሚባሉት በኖርዝ አሜሪካ የሚገኙት ነው። ስለሆነ ኖርዝ አሜሪካ is the most urbanized continent. This is true. B. There is a high level of urbanization in the developing world. በዲቨሎፒንግ ወርልድ ላይ
የምናየው አርባናይዜሽን ዝቅተኛ ነው። ስለሆነም ይሄ መልሳችን ሊሆነን አይችልም ማለት ነው። ሲ አፍሪካ ሃዝ ዘ ሃይስት ሌቭል ኦፍ አርባናይዜሽን፣ ከዓለማችን በጣም ዝቅተኛ እና የከተማ ነዋሪ የሚኖረው በአፍሪካ ነው። ነገር ግን መልሱ ማነው አማራጩ? ሃይስት ስለሚል ይሄ ሊሆን አይችልም ማለት ነው። ዲ ኤዥያ ሃዝ ዘ ሃየር ሌቭል ኦፍ አርባናይዜሽን ዳን ዘ ላቲን አሜሪካ። አሁንም ወደ ኤዥያ አህጉር በምንሄድበት ሰዓት ከላቲን አሜሪካ በታች እንጂ ከላቲን አሜሪካ በላይ ስላልሆነ ይህም መልስ ሊሆነን አይችልም። ስለሆነም መልሳችን የሚሆነው ኤ ይሆናል ማለት ነው። ኩዌስቸን ነምበር 63 which wind type is dominantly affected the tropical climates of Africa? The tropical climates of Africa ከሚከተሉት የንፋስ አይነቶች ዶሚናንት የሆነው የትኛው ነው? ነው ኤ ዌስተርሊ ዊንድስ፣ ቢ ትሬድ ዊንድስ፣ ሲ ፖላር ኢስተርሊስ፣ ዲ ጊኒ ሞንሱን። ኤን በምንመለከትበት ሰዓት ዌስተርሊ ዊንድስ የምንላቸው ከሰብ ትሮፒካል ሃይ ፕሬዠር ቤልትስ ወደ ሰብ ፖላር ሎው ፕሬዠር ቤልትስ የሚነፍሱ ነፋሶች ናቸው። በሌላ አባባል ከ30 ዲግሪ ወደ 60 ዲግሪ በሁለቱም ንፍቀ ክበቦች የሚነፍሱ ንፋሶች ናቸው። ነገር ግን ጥያቄያችን የሚለው ትሮፒካል ክላይሜት ነው። ይሄ ትሮፒካል የምንለው አካባቢ ደግሞ ከአሁን በፊት እንደገለጽኩት ትሮፒካል ዞን የሚገኘው ከ0 ዲግሪ እስከ 23 አንድ ሁለተኛ ዲግሪ ሰሜንና ደቡብ ንፍቀ ክበብ ነው። ስለዚህ ዌስተርን የምንለው ከዚህ ውጭ ነው ማለት ነው። ስለዚህ ይሄ መልስ ሊሆነን አይችልም ማለት ነው። ቢ ትሬድ ዊንድስ፣ ትሬድ ዊንድስ የምንላቸው ከሰብ ትሮፒካል ሃይ ፕሬዠር ቤልት ወደ ዶልድራም ኦር ኢኳቶራል ሎ ፕሬዠር ቤልት የሚነፍሱ ንፋሶች ናቸው። በሌላ አባባል ከ30 ዲግሪ ሰሜን እና ደቡብ ወደ 0 ዲግሪ ኢኳቶር የሚነፍሱ ንፋሶች ናቸው። ስለሆነም የትሮፒካል ክላይሜት በአብዛኛው የሚገኘው በዚህ ክልል ስለሆነ መልሳችን የሚሆነው ትሬድ ዊንድስ ይሆናል ማለት ነው። ሲ ፖላር ኢስተርሊስ፣ ፖላር ኢስተርሊስ የምንላቸው ደግሞ የሚነፍሱት ንፋሶች ከዋልታዎች ወደ 60 ዲግሪ ሰሜንና ደቡብ ንፍቀ ክበብ ባሉ የዓለማችን አካባቢዎች ናቸው። ጊኒ ሞንሱን የምንለው ከአትላንቲክ ውቅያኖስ ተነስተው ወደ አፍሪካ የሚነፍሱ ንፋሶች ናቸው። በአብዛኛው ተጽዕኖ የሚፈጥሩት በሴንትራል አፍሪካ አካባቢ ነው። ስለሆነም ለመልሳችን ማን ነው ለጥያቄያችን መልሳችን የሚሆነው ትሬድ ዊንድስ ይሆናል ማለት ነው። ኩዌስቸን ነምበር 64 ሃው ዱ ዩ ዲስክራይብ ዘ ሲዝናል ቴምፕሬቸር ኮንዲሽን ኦፍ አፍሪካ ኤ ሳውዘርን አፍሪካ ኤክስፒሪየንስስ ሎ ቴምፕሬቸር ፍሮም ዲሴምበር ቱ ፌብራሪ B. When the sun is overhead at the Tropic of Capricorn, northern part of Africa, experience the highest temperature. C. Months from March to May exhibit low temperature in the most parts of the northern Africa. D. The Sahara Desert experiences a relatively high temperature between June to August. ለዚህ ጥያቄ መልስ የሚሆነን D ነው። ለምን? ኤን በምንመለከትበት ሰዓት ሳውዘርን አፍሪካ ኤክስፒሪየንስስ ሎ ቴምፕሬቸር ፍሮም ዲሴምበር ቱ ፌብራሪ። ይሄ ፎልስ ነው። ለምን? በሳውዘርን አፍሪካ ላይ ከፍተኛ የሆነ የሙቀት መጠን ነው ያለው በዲሴምበር እና በፌብራሪ እንጂ ዝቅተኛ አይደለም። ለምን? በዲሴምበር እና በፌብራሪ ፀሐይ የምትገኘው በትሮፒክ ኦፍ ካፕሪኮርን አካባቢ ስለሆነ ማለት ነው። B. When the sun is overhead at the Tropic of Capricorn, northern part of Africa experiences the highest temperature. ይህም ሊሆን አይችልም። ለምን? ፀሐይ Tropic of Capricorn ላይ በምትሆንበት ሰዓት ሰሜኑ ንፍቀ ክበብ ዝቅተኛ የሙቀት መጠን ነው የሚኖረው። ለምን? ከፀሐይ ርቆ ስለሚገኝ ማለት ነው። ነገር ግን እዚህ ጋር የሚለው ከፍተኛ ሙቀት ነው የሚለው። ስለሆነም ይሄ መልስ ሊሆንን አይችልም ማለት ነው። C. Months from March to May exhibit low temperature in most parts of the northern Africa. እንግዲህ
በማርች እና እንዲሁም በሜ አካባቢ በምንመለከትበት ሰዓት ፀሐይን የምናገኛት ኢኩዌተር አካባቢ ላይ ነው። ኢኩዌተር አካባቢ ላይ ከሆነ ደግሞ መላ ዓለማችን ተመሳሳይ የሆነ የሙቀት መጠንና የጊዜ መጠን ነው የሚኖረው። እናም በሰሜኑ የአፍሪካ ክፍል ላይ ስንመለከት ከፍተኛ ሙቀት የሚመዘገብበት ነው። እናም ይህም መልስ ሊሆነን አይችልም። ለማንኛውም ለዚህ ጥያቄ መልስ የሚሆነን ዲ ይሆናል ማለት ነው። The next question number 65. One of the following is the main feature of warm temperate continental climate region of Africa. Which one is it? A. It occupies the largest climatic region of Africa. B. It has the high rainfall and low air temperature. C. Its main source of rainfall is from the Atlantic Ocean. D. It is mostly found in the northern part of Africa. እንግዲህ የተለያዩ የአየር ንብረት ክልሎች በአፍሪካ አሉ። ከነዚህ የአየር ንብረት ክልሎች መካከል ዋርም ቴምፐሬት ኮንቲኔንታል ክላይሜቲክ ሪጅን ኦፍ አፍሪካ ትክክል የሆነው ከሚከተሉት የትኛው ነው? ኤ ኢት ኦኩፓይስ ዘ ላርጀስት ክላይሜቲክ ሪጅን ኦፍ አፍሪካ። ይሄ ፎልስ ነው። ለምን? ዘ ዋርም ቴምፐሬት ኮንቲኔንታል ክላይሜቲክ ሪጅን ኦፍ አፍሪካ ኢዝ ዘ ስሞለስት ክላይሜቲክ ሪጅን ኦፍ ዘ ኮንቲኔንት በመባል ነው የሚጠራው። ቢ It has a high rainfall and low air temperature. በwarm temperate continental climate line የምናየው ከፍተኛ የሆነ የዝናብ መጠን እንዲሁም ደግሞ ዝቅተኛ የሆነ የሙቀት መጠን ነው። ስለዚህ ይሄ መልሳችን ይሆናል ማለት ነው። ሲን በምንመለከትበት ሰዓት it is main source of rainfall is from the Atlantic Ocean. ከአትላንቲክ ውቅያኖስ ሳይሆን ለዚህ አካባቢ ለዝናብ ምንጩ ነው የሚባለው ከኢንዲያን ኦሽን ነው። ስለሆነም ይህም መልስ ሊሆነን አይችልም ማለት ነው። ዲ ኢት ኢዝ ሞስትሊ ፋውንድ ኢን ዘ ኖርዘርን ፓርት ኦፍ አፍሪካ። በኖርዘርን ፓርት ኦፍ አፍሪካ ሳይሆን የሚገኘው በሳውዘርን ፓርት ኦፍ አፍሪካ ነው። ስለዚህ ለዚህ ጥያቄ መልስ የሚሆነን ቢ ይሆናል ማለት ነው። ኩዌስቸን ነምበር 66 which part of africa is highly prone to drought? ከሚከተሉት የአፍሪካ አካባቢዎች ለድርቅ ተጋላጭ የሆነው አካባቢ የቱ ነው? ለድርቅ ተጋላጭ የሚባለው የአፍሪካ አካባቢ የሳህል ሪጅን የሚባለው አካባቢ ነው። ከሴኔጋል ተነስቶ እስከ ሶማሊያ ድረስ የሚደርሰው የአፍሪካ አህጉር አካባቢ ማለት ነው። እናም ይህንን አካባቢ ሊገልጽልን የሚችለው ከሚከተሉት አማራጮች የትኛው ነው? ኤ north of the winter tropics, b the central africa, c the north tip of africa, d the southern tip of africa. ካሉን አማራጮች ይህንን ካም በፊት ያልኩት ሊገልጽልን የሚችለው the north of winter tropics የሚለው ይሆናል ማለት ነው። ለምን? የሳህል ሪጅን የምንለው የሚገኘው ከኢኳቶሪያል ሬንፎረስት ሪጅን ዙሪያ ላይ ነው። በሰሜን የአፍሪካ አካባቢ ከኢኳቶሪያል ሬንፎረስት ሪጅን በላይ የምናገኘው አካባቢ ስለሆነ ለዚህ ጥያቄ መልስ ሊሆነን የሚችለው ኤ ይሆናል ማለት ነው። ሴንትራል አፍሪካን ስንመለከተው ትሮፒካል ሬንፎረስት ነው። ስለዚህ ለከፍተኛ ድርቅ ተጋላጭ አይደለም። ኖርዘርን ቲፕ ኦፍ አፍሪካን እንዲሁም ሳውዘርን ቲፕ ኦፍ አፍሪካን ስንመለከታቸው ሜዲትራኒያን ታይፕ ኦፍ ክላይሜት ያለባቸው አካባቢዎች ናቸው። ስለዚህ እነዚህም አካባቢዎች ለድርቅ ተጋላጭ የሚባሉ የአፍሪካ ክፍሎች አይደሉም። The next question number 67 which drainage system of africa has only major rivers and flows northwards? ከሚከተሉት የአፍሪካ ተፋሰስ መካከል ወደ ኖርዝ ኦፍ አፍሪካ የሚፈሰው የአፍሪካ ተፋሰስ የትኛው ነው? ኤ ዘ ኢንላንድ ድሬኔጅ ሲስተም፣ አፍሪካ ውስጥ የሚቀሩ ማለት ነው። እነዚህ የተለያዩ ወንዞችን ያጠቃልላሉ። ለምሳሌ ቻድን ከኢትዮጵያ አዋሽን እንዲሁም ደግሞ ኦሞግቤን ያካትታል። ስለዚህ አፍሪካ ውስጥ የሚቀሩ ወንዞችን የሚያካትተው ስለሆነ ወደ ኖርዝ ፓርት ሄዶ ሜዲትራኒያን ባህር የሚገቡ አይደሉም። ስለዚህ ይሄ መልስ ሊሆነን አይችልም። ቢ
በአትላንቲክ ኦሽን ድሬኔጅ ሲስተም በአፍሪካ የተለያዩ ወንዞች አሉ ወደ አትላንቲክ ውቅያኖስ የሚገቡ። ለምሳሌ ጋምቢያን መውሰድ እንችላለን፣ ሴኔጋልን መውሰድ እንችላለን፣ ኮንጎ መውሰድ እንችላለን። እነዚህ ወንዞችን ነው የሚያጠቃልሉት። እነዚህ ወንዞች ደግሞ የሚፈሱት በአፍሪካ በዌስት ዳይሬክሽን ነው። ስለዚህ ጥያቄያችን የሚለው በኖርዝ ዳይሬክሽን ነው። ይህንን ሊመልስልን የሚችለው ጥያቄ የትኛው ነው? ሲ ዘ ሜዲትራኒያን ሲ ድሬኔጅ ሲስተም። ስለዚህ ወደ ሜዲትራኒያን የሚሄዱ ወንዞች ናቸው ወደ ኖርዝ ዳይሬክሽን የሚፈሱ ወንዞች በመባል የሚጠሩት። ከዚህም ብቸኛው ማን ነው? ናይል ነው። ስለዚህ ናይል ብቸኛው ወንዝ ወደ ሜዲትራኒያን ባህር የሚገባ ነው። እናም ለጥያቄያችን መልስ የሚሆነው ይሄ ይሆናል ማለት ነው። ሜዲትራኒያን ሲ ድሬኔጅ ሲስተም የሚለው ማለት ነው። ዲ ኢንዲያን ኦሽን ድሬኔጅ ሲስተም። ኢንዲያን ኦሽን ድሬኔጅ ሲስተም የምንላቸው ወንዞቹ ወደ ምስራቅና ወደ ደቡብ ምስራቅ የአፍሪካ አቅጣጫ በመፍሰስ ወደ ህንድ ውቅያኖስ የሚገቡትም ማለት ነው። ለምሳሌ ጁባን መውሰድ እንችላለን፣ ዋቢሸበሌን መውሰድ እንችላለን፣ ዛምቢያን መውሰድ እንችላለን። እነዚህ ወንዞች ወደ ምስራቅና ወደ ደቡብ ምስራቅ የአፍሪካ አቅጣጫ በመፍሰስ ህንድ ውቅያኖስ የሚቀላቀሉ ናቸው። ስለዚህ ለጥያቄያችን መልስ አይሆንም፣ መልሳችን የሚሆነው ሲ ይሆናል ማለት ነው። ኩዌስቸን ነምበር 68 among the following lakes of Africa, which one is non-Rift Valley Lake? ከሚከተሉት የአፍሪካ ሐይቆች መካከል non-Rift Valley Lake የሆነው የትኛው ነው? ኤ ታንጋኒካ ሬፍት ቫሊ ነው። ቢ ቱርካና ሬፍት ቫሊ ነው። ሲ ኬቡ ይህም ሬፍት ቫሊ ነው። ዲ ቪክቶሪያ ይሄ ግን non-Rift Valley ነው። ስለዚህ መልሳችን የሚሆነው ዲ ይሆናል ማለት ነው። Question number 69. In what ways does the presence of many waterfalls, rapids, steep courses of African rivers tend to mainly benefit the socio-economic development of the continent? እንግዲህ የአፍሪካ ወንዞች ባህሪያት ከምንላቸው አንዱ የአፍሪካ ወንዞች የሚፈሱበት ከከፍተኛ ቦታ በመሆኑ ምክንያት ምን ይፈጠራል? ዋተርፎል ይፈጠራል፣ ራፒድስ ይፈጠራል፣ እንዲሁም ደግሞ ስቲፕ ኮርስ የምንላቸው ይፈጠራሉ። ነገር ግን እነዚህ ነገሮች ደግሞ ለሌላ ጠቀሜታ ይውላሉ። እናም እነዚህ በእነዚህ ምክንያት የሚመጣው ጠቀሜታ ከሚከተሉት የትኛው ነው የሚለው ጥያቄው። ኤ ባይ ኢንካሬጂንግ ኢሪጌሽን፣ በአብዛኛው በሎር ኮርስ አካባቢ ያሉ ወንዞች ናቸው ለዚህ አስተዋጽኦ የሚያደርጉት እንጂ አፐር ኮርስ ላይ ያሉ ሁኔታዎች ለዚህ አስተዋጽኦ ሊያደርጉ አይችሉም። ስለዚህ ይህ መልስ አይሆንም። ምክንያቱም ዋተርፎልስ፣ ራፒድስ፣ ስቲፕ ኮርስስ የምንላቸው የሚፈጠሩት አፐር ኮርስ ላይ ስለሆነ ማለት ነው። ቢ ባይ ፋሲሊቴቲንግ ዋተር ትራንስፖርት፣ አሁንም ሎር ኮርስ አካባቢ ላይ ነው ይሄ አድቫንቴጅ ሊገኝ የሚችለው። ምክንያቱም መጠናቸው የወንዞቹ መጠን ተመሳሳይ በመሆኑ ምክንያት እነዚህ ወንዞች ለትራንስፖርት የማገልገላቸው እድል ከፍተኛ ነው። ሲ ባይ ጀነሬቲንግ ሃይድሮኤሌክትሪክ ፓወር፣ ለጥያቄያችን መልስ የሚሆነው ይሄ ዋተርፎልስ፣ ራፒድስ እንዲሁም ደግሞ ስቲፕ ኮርስስ የምንላቸው ነገሮች ምንድን ነው አስተዋጽኦአቸው? ለሃይድሮኤሌክትሪክ ፓወር ማመንጨት ነው። እናም ለጥያቄያችን መልስ የሚሆነው ሲ ይሆናል ማለት ነው። ዲም በምንመለከትበት ሰዓት ባይ ክሬቲንግ ኮንዲሲቭ ኤንቫይሮንመንት ፎር ፊሽንግ፣ ይህም አይሆንም። ኤን ወይ ዳንሰር ኢዝ ሲ። ኩዌስቸን ነምበር 17 ዋት ዱ ዩ አናላይዝ ሃይድሮ ፖለቲክስ ኦፍ ዘ ናይል ሪቨር። እንግዲህ የሃይድሮ ፖለቲክስን በተለይም በናይል ሪቨር ላይ በምንመለከትበት ሰዓት አፐር ኮርስ ኦፍ ዘ ሪቨር እንዲሁም ዘ ሎር ኮርስ ኦፍ ዘ ሪቨር ወይም የላይኛው ተፋሰስ ሀገራት እና የታችኛው ተፋሰስ ሀገራት የምንላቸው አሉ። እናም በናይል ወንዝ አማካኝነት እነዚህ ሁለቱ አካባቢዎች ሁሌ ድርድር ላይ የሚገኙ ናቸው። እናም ይህንን ሁኔታ ነው ሃይድሮፖለቲክስ ብለን የምንጠራው። እናም ስለ ሃይድሮፖለቲክስ ኦፍ ናይል ሪቨር ትክክል የሆነ የትኛው ነው ጥያቄው?
And White Nile is the largest supplier of water to the Nile River. ከዋይት ናይል ይልቅ ብሉ ናይል ነው ለናይል ሪቨር ከፍተኛ የሆነ ገባር የሆነው። ስለዚህ ይሄ ትክክል አይደለም ማለት ነው። ቤን ሂስቶሪካሊ ናይል ቤዚን ካንትሪስ ሃብ ቢን ፌርሊ ዩቲላይዚንግ ዘ ሪቨር ዋተርስ። እንግዲህ ባለፉት አመታት የናይል ወንዝን በከፍተኛ ሁኔታ በመጠቀም የሚጠቀሱት የታችኞቹ ተፋሰስ ሀገራት ናቸው። እነዚህ የታችኞቹ ተፋሰስ ሀገራት ግብጽና ሱዳን ናቸው። ነገር ግን የላይኞቹ ተፋሰስ ሀገራት ከወንዙ ምንም አይነት ተጠቃሚዎች አይደሉም። ከፍተኛውን የውሃ ድርሻ አስተዋጽኦ ቢያደርጉም እንደ አስተዋጽኦቸው ተጠቃሚዎች አይደሉም። ነገር ግን ይሄ ምርጫ የሚለው በእኩልነት የናይል ወንዝ ለሁሉም ሀገራት አስተዋጽኦ አድርጓል ነው። ይሄ መልስ ሊሆን አይችልም ማለት ነው። See, lower cost countries are the least beneficiary of the river water. ከዚህ በፊት እንደገለጽኩት lower cost countries የምንላቸው ሱዳን እና ግብጽ ማለት ነው ከፍተኛ የናይል ወንዝ ተጠቃሚዎች ናቸው። ነገር ግን ይሄ ምርጫ የሚለው ዝቅተኛ የሆነ ተጠቃሚዎች ናቸው ነው የሚለው። ስለዚህ ይሄ መልስ ሊሆን አይችልም ማለት ነው። D, the Great Ethiopian Renaissance Dam will benefit the neighboring countries. በመገንባት ላይ ያለው የታላቁ የህዳሴ ግድብ ለኢትዮጵያ ብቻ የሚጠቅም ሳይሆን ለሁሉም ተፋሰስ አገራት ጥቅም ይሰጣል ተብሎ እየተገነባ ነው ያለው። ለምሳሌ ሱዳን ከኢትዮጵያ የኃይል ግዢ እያከናወነች ነው ያለችው። ከዛ በተጨማሪ ደግሞ ከናይል ወይም ከብሉ ናይል በሚወርደው ውሃ አማካኝነት ሱዳን በከፍተኛ ሁኔታ እየተጠለቀለቀች ነው የምትገኘው በክረምት ወራት። እናም ይህንን ነገር ያስወግዳል እንጂ ለታችኞቹ ተፋሰስ ሀገራት የሚሰጠው ጉዳት የለም። ስለዚህ የሚገነባው የታላቁ ህዳሴ ግድብ ለሁሉም ጎረቤት ሀገራት ጥቅም እንዲሰጥ በመደረግ ላይ ስለሆነ ለጥያቄያችን መልስ የሚሆነው ዲ ይሆናል ማለት ነው። የዛሬውን ፕሮግራማችን በዚህ መልኩ እናጠቃልላለን። ኮሜንት አስተያየት ካለ ጻፉልኝ። መልካም ጥናት እመኝላችኋለሁ። አመሰግናለሁ።